ከመጻሕፍት ገጾች ሰላም ክቡራትና ክቡራን ውድ ኢትዮጵያውያን አድማጮቻችን፣ እነሆ ከመጻሕፍት ገጾች የተሰኘው ፕሮግራማችን ጀምሯል። በዚህ ፕሮግራማችን የተለያዩ ዕውቅ ደራሲያን የጻፏቸውን የግጥም፣ የልቦለድ እንዲሁም የወግ ማስታወሻዎችን ይዘንላችሁ እንቀርባለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። ከመጻሕፍት ገጾች ከተቀመጠበት ቦታ ተቀምጬ ያስተረፈውን ወይን ጠጣሁት ጨልጬ። ከብርጭቆ ገላ ወዙን ፈላልጌ እንደ ቅዱስ ዕቃ ተቀባው ጠርጌ። ደሞ ቀዳሁበት ደሞ ጠጣሁበት። ከ50 ዓመት በፊት ነው የተጠመቀው። ከ5 ዓመት በፊት ነበር የማውቀው። በ50 ዓመት ወይን የ5 ዓመት ፍቅር እንደምን አያዞር እንዴት አያስክል። ለምን ቤቴ ድረስ ወይን ይዞ መጣ? ለምን ትቶት ሄደ ጨርሶ ሳይጠጣ? ወይን ነኝ ሊለኝ ነው በዘመን ማላረጅ? እኔን ለሚፈልግ 50 ዓመት የምፈጅ የምቀመስ ነኝ ነው በቀልድ ማልጠጥ? ደስ ሲለኝ እጄ ወይን ሆኜ የምመጣ ወይን ይዤ የምመጣ ሆን ብሎ ነው የመጣ። ልቤን ሊሰብ አውቆ እንደተበደለ ወይን ባሽሙር ጠምቆ ለተንኮል ነው የቀደው። ለማያምሽ ነገር ለመታየት ብሎ ለምን ደህና ትደር? ይኸው እንደፈለገው አመመኝ ራሴን። ብቻዬን ጠጥቼው ይዞት ሄዶ ነፍሴን። ደረቴን ፈለጠ እግሬን ያዞረኛል። በጠርሙሱ ጥላ መልኩ ይታየኛል። ሰከርኩኝ መሰለኝ ሰከርኩኝ። ልክ ነኝ 50 ዓመት ያለፋት ወይን የሆንኩ መሰለኝ። ከተቀመጠበት ቦታ ተቀምጬ ሰው በ100 ዓመቱም በ1 ዓመቱም ጭምር ይለያል ከዓለም። አይገርምህም? ሕይወት አጭር ብቻ አይደለም። ሲገነቡ ኖረው ሳይኖሩበት ማለፍ፣ የሚገቡበትን ጭቃ አፈር መቀየም፣ የማንቆይ ሁላ የምንኖር መምሰል፣ ቀርሻ ለመሆን በእውቀት በልምድ መብሰል፣ መቼ የት እንደሆን ማይታወቅበት የሁሉ መከራ የሁሉ ተድላ ጊዜው የሚያልቅበት፣ መቼ እንደሚፈርስ መቼ እንደሚጠና። አየህ መኖር እንደዚህ ነው፣ የለውም ዋስትና። ሕይወት የሚሉት ቃል መፈጠርም ጭምር ቢረዝምም ቢያጥርም አሟሟታችንን ነው የሚተርክልን። ጅምር ፍቅር ይዛ ሞተች እንዳይባል እንዲያው ተንጠልጥሎ፣ ስለ ነፍስ ብለህ ይሄን ቶሎ ቶሎ። ለቅሶ ክርስትና ሰርግ ተጠርቼ የማህበር ድግሱን አላውቅም በልቼ። የ40 የ80 የጥሪ ወረቀት ልማዴ ነው ሁሌ ተቀብሎ መቅረት። ሰው ተምሮ ቢመረቅ ጎረቤት ቢወልድም ተጠርቼ አልሄድም። የሚያውቀኝ በሙሉ ቂም ቢይዝብኝም እኔ አይመቸኝም። ጉዳይ ያለኝ ክረምት ጉዳይ ያለኝ በጋ፣ ለድካም የጣፈኝ ያልጠፋን ፍለጋ። የማያንቀላፋው ጥበቃ ሲበቃው መከረኛይቱን እኔን ነው የሚያነቀው። ይኸው ከእረፍቴ ካልጋ ተፋትቼ የሰው ኑሮ ጀመርኩ የኔን ሕይወት ትቼ። ንስርን በለጥኩት በሰላይ ነው የሰላ
ልቤ ሥራ ቀጥሮኝ አንድ ልጅ ስለላ ምን እንደሚበላ ምን እንደሚጠጣ ሁሉን አጣርቼ በሄደበት ሁሉ ሄጄ ተገኝቼ ስለ ዓይኑ አከዳደን ስለ ክት ልብሱ የጽሑፉን አጣጣል የእግር አነሳሱ አምርሮ የሚጠላው የሚወደው ነገር ምኑን ቢጠይቁት ምን እንደሚናገር መቼ እንደሚፈልግ ከሰው ጋር መዝናናት ምን ጊዜ እንደሚያምረው ብሎ መተኛት የሚወደው ቀለም የሚጫማው ጫማ የሚያስተክዘው ዘፈን ግጥምና ዜማ ለአክብሮት ሰላምታ እስከናነሳሱ እኔ ከሱ በላይ አውቃለሁ ስለሱ እንዴ ልቤ ነዋ አሰሪ አለቃዬ እንዴት ያኖረኛል እንዴት ያስተኛኛል ካልመጣው ሰልዬ ያሰበው ነገር ነው ሐሳቤን የሚያሳካው ባረማመዱ ነው ፍጥነቴን ምለካው እሱ ካልቀመሰው አላውቀውም ሞቱን ፊቱ ነው የሚነግረኝ መምረር መጣፈጡን ካልተመለከተው እኔን አይነካኝም እሱ የሌለበት ሁሉ አያገባኝም ማለዳ አይኑን ሲገልጥ ሲነሳ ከእንቅልፉ ስራዬን አክባሪ ቆም ያለው ደጃፉ እንጀራ ፈላጊ እህል ውሃ ፈላጊ እኔ የልቤ ሎሌ የእሱን ታሪክ ብቻ ይዣለሁ በቃሌ አልወርዳለች ልቤ ነፍሴ ላይ ተሰቅላ ሽልማቴ ስቃይ ኑሮዬ ስለላ ድምፁን መስማት ብቻ አይኑን ማየት ብቻ መከታተል ብቻ ሌት ተቀን ሁል ጊዜ እኔ ሥራ ላይ ነኝ ይሄ ነው ደሞዜ ደግሱ ተጋቡ ሙቱ ግድ የለኝም ሥራ ላይ ነኝ እኔ በቃ አይመቸኝም ለቅሶ ክርስትና ሰርግ ለጋ ልጆች ሮጠው ያልጠገቡ ረግጠው ያልጨረሱት መሬት ውስጥ ገቡ የሞት ትርጓሜ በቅጥ ያልገባቸው ሰው በሙሉ አይኑ ሳስቶ ማያያቸው ሞት ነው ከጥፋቱ ሁሌ የማይማረው ደግሞ የለጋዎች የእንቡጥ ነፍስ አማረው አርጅቶ መሞትን ብርቅ ሊያደርግብን ተከፍቶ ማልቀስን ከግፍ ሊቆጥርብን ዘመን እንዳንቆጥር ዕድሜ እንዳንለካ ሞት ከመግደል ሌላ ጥፋት አለው ለካ ስንት ጉድ አለብኝ ለቀለደ ሁሉ በቀላሉ አልስት ሥራ ለማስፈታት ውሃ ማያነሳ ጥያቄ አልጠይቅ ወደድኩ ያልኩህም የእውነቴን ነበር ፍቅር ይገኛል ብዬ ግልጹን በመናገር ጊዜ ተርፎ ይሁን ወይ ሥራ በማጣት ልብ ልስቀል ብለህ በመሄድ በመምጣት ስትለፋይቼ አፍቃሪ ለማብዛት ወዳጅ ይሁን ወይ መካሪ ማጣት ይደገም ይመስል ያለኝ አጭር ዕድሜ እንዳሻ ስትቀልድ ጠብቄያለሁ ቆሜ በወርቅ ጊዜ ላይ በምትጠፋ ታይታ እንደ ልጅነትህ ካማረህ ጨዋታ እኔ ነገዬ ላይ ኑሮዬ ላይ ልልፋ አንተ ዘና ብለህ ሌላ ሰው ተላፋ አልመኝለትም በሐሳብ እንድትበስል በአካል እንድታድግ ትቻል ተወኝ ኩያ እኔ ነኝ በቀትር በጣይ የወጣሁት ገመናዬን ለአገር መንገድ ያሰጣሁት እኔ ነኝ አይኖቼን መቅጣት የተሳነኝ መግራት ማላውቅበት ሰው እንዳያሳየኝ ጉዴን ዘርዝሬ ነው ጆሮ ላለው ሁሉ እንደፈለጋቸው ያሉትን የሚሉ ማይባል ብዬ ነው ያሳቤን አውጥቼ እዩልኝ ብዬ ነው ልቤን ከፋፍቼ እኔ ነኝ ያደርኩት እጃፌን ከፍቼ
ጉልበቴን ያሳየው ኑ ብዬ መርቼ ይኸው ከሩቅ ሲያይ መንገዱን ቀየረ። ማይቀርበት ቦታ እንደዋዛ ቀረ። የማይነሳው ነሳኝ የእግዚአብሔር ሰላምታ ወደድኩህ ሳልለው ጠግቦት ባሉባልታ እኔ ነኝ ሁለቴ ሶስቴ ተቀጣ እሱ ኩሩ ተብሎ ክብር ስሜን ያጣ።